የኢትዮጵያ ሰብአዊ መብቶች ኮሚሽን ያስቸኳይ ጊዜ አዋጅ ከታወጀበት ጥቅምት 23 ቀን 2014 ዓ.ም ተመረጀ ጀምሮ ከአዋጁ ጋር በተያያዘ በቁጥጥር ስር የዋሉ ሰዎችን አያያዝና የእስር ሁኔታ ለመከታተል በሚያስችለኝ መልኩ መረጃ ማሰባሰብ አለመቻሌ እጅጉን አሳስቦኛል ብሏል። ኮሚሽኑ የነኑ ጉዳይ በሚመለከት ባወጣው መግለጫ እንዳለው በተለይም በፌደራል ደረጃ በአዲስ አበባና በድሬዳዋ ከተሞች የክትትል ቡድኖችን አሰማርቶ የተወሰኑ ፖሊስ ጣቢያዎች መጎብኘቱን፣ ታሳሪዎችንና ቤተሰቦቻቸውን ማነጋገሩን እንዲሁም ከፖሊስ አባላትና አመራሮች ጋር መወያየቱን ጠቅሷል። ይሁንና በአዲስ አበባ አንዳንድ ክፍለ ከተማዎች ኃላፊዎች ከበላይ ትዕዛዝ ካልመጣልን መረጃ አንሰጥም፣ እስረኛም መጎብኘት አትችሉም በማለታቸው ኮሚሽኑ በአዋጅ የተሰጠውን ተግባርና ኃላፊነት እንዳይወጣ ምክንያት መሆናቸውንም አመልክቷል። በአንጻሩ ኮሚሽኑ መረጃ ማግኘት ችዬባቸዋለሁ ባላቸው ፖሊስ ጣቢያዎች ታሳሪዎች የጤና አገልግሎት የሚያገኙበት ስርዓት አለመዘርጋቱንና ቤተሰቦቻቸውን ማግኘት ያለመቻላቸውን ጨምሮ አንዳንድ ክፍተቶችን ማስተዋሉን ጠቁሟል። በቁጥጥር ስር ከሚውሉት ሰዎች ውስጥ የትግራይ ተወላጅ የሆኑ ሰዎች እንደሚበዙ በመጥቀስም ኮሚሽኑ በኤርተኮር ስር ስለመከናወኑ ለሕግ አስከባሪ አካላት መጠየቁን አንስቶ ሰዎች የሚያዙት በብሔራቸው ምክንያት ሳይሆን በአስቸኳይ ጊዜ አዋጁ መሰረት ተጠርጥረው እንደሆነና በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጁት ሁለቱም ድርጅቶች በኤርተኮር ድርጅቶች ከመሆናቸው አኳያ የሚያዙ ሰዎች የአንድ ብሔር ሊመስሉ እንደሚችሉ ምላሽ ማግኘቱን በመግለጫው ላይ አስፍሯል። ኮሚሽኑ ጉዳዩን አስመልክቶ በዚሁ መግለጫው በሰጠው ምክረ ሐሳብም በጥቆማ ላይ የተመሰረቱ እስሮችን በተመለከተ የጥቆማዎቹ መነሻ የሰዎቹ የብሔር ማንነት አለመሆኑን ለማረጋገጥና ምክንያታዊ ጥርጣሬ ስለመኖሩ ለማጣራት በቂ ጥረት እየተደረገ አይደለም ብሏል። በመሆኑም ሕግ አስከባሪ አካላት በጥቆማ ብቻ የተያዙ ሰዎችን ጉዳይ በመመልከት አዋጁ በሚጠይቀው መሰረት ምክንያታዊ ጥርጣሬ መኖሩን የሚያረጋግጥ መረጃ ያልተገኘባቸውን ሰዎች እንዲሁም ደግሞ በተለይም በቁጥጥር ስር የዋሉ አረጋውያን፣ የሚያጠቡ እናቶችና የጤና ችግር ያለባቸውን ሰዎች በአፋጣኝ ከእስር እንዲለቀቁ ጠይቋል። የመንግስታቱ ድርጅት በኢትዮጵያ በመንግስት ቁጥጥር ስር ውለው ከነበሩት የድርጅቱ ሰራተኞች ከፊሎቹ ጉዳያቸው ተጣርቶ መለቀቃቸውን ገልጾ የተቀሩትና በእስር ላይ ያሉ ሰራተኞች ግን ይለቀቁልኝ ሲል ጠይቋል። የድርጅቱ ዋና ጸሐፊ አንቶኒዮ ጉቴሬዝ እንዳሉት የተቀሩትና በእስር ላይ ያሉት ሰራተኞች መንግስት ክስ ያልቀረበባቸው መሆኑን ጠቅሰው የድርጅቱ የውጭም ሆነ የሀገር ውስጥ ተቀጣሪ ሰራተኞች በጣም ወሳኝና ያለ አድሎ የሚሰሩ መሆናቸውን አመልክተዋል። የኢትዮጵያ መንግስት በበኩሉ ጉዳያቸው እየተጣራ ያሉት የድርጅቱ ሰራተኞች በአግባቡ የሚዳኙበትና ነጻ የሚሆኑበት አሰራር እንዳለው አስታውቋል። የኢትዮጵያ መንግስት የመንግስታቱ ድርጅት ኃላፊዎችና ሰራተኞች ከኃላፊነታቸው ውጪ ሲሰሩ አግኝቻቸዋለሁ በሚል ተደጋጋሚ ክስ ከማቅረቡን ባሻገር ከፊሎቹን ከሀገር ማባረሩ ይታወሳል። ዋና ጸሐፊው በኢትዮጵያ ሰዎች በዘፈቀደ ይታሰራሉ የሚል ክስ በመግለጫቸው ያካተቱ ሲሆን የኢትዮጵያ መንግስት ግን በዘፈቀደ የሚታሰር ሰው የለም ሲል ማብራሪያ ሰጥቷል። ዋና ጸሐፊው በመግለጫቸው ማጠቃለያም የኢትዮጵያ ግጭት የሚፈታው ሁሉንም ወገኖች ባካተተ ድርድር ነው የሚል ውይይት ጥሪ አቅርበዋል። ተመልካቾቻችን እየተከታተላችሁ የምትገኙት ከኢቢኤስ ቴሌቪዥን የሚተላለፍላችሁን ዜና መጽሔት ነው። ቀጥለናል። በኢትዮጵያ ካለ ጊዜያቸው ከሚወለዱ ህጻናት በአመት 27000 ለልፈት ይዳረጋሉ ተባለ። ይህ የተባለው የዓለም አቀፍ ህጻናት ወርንና ያለቀናቸው የሚወለዱ ህጻናት ቀንን አስመልክቶ ዛሬ በጥቁር አንበሳ ስፔሻላይዝድ ሆስፒታል በተሰጠ ጋዜጣዊ መግለጫ ላይ ነው። ከመውለጃ ጊዜ በፊት የመውለድ መንስኤ በውል ባይታወቅም ብዙ በመውለድ የስኳር ህመም፣ በቤት ውስጥ በከሰል ወይም ደግሞ በእንጨት ማብሰል፣ የደም ግፊትና ሌሎችም ህመሞች አጋላጭ መሆናቸው ተጠቁሟል። ይሁንና ካለ ጊዜያቸው የሚወለዱ ህጻናትን ሞትም ሆነ ጉዳት 75% ያህል መቀነስ እንደሚቻል ተመላክቷል። ይህም በጤና ተቋማት በመውለድ የቅድመ ወሊድና ድህረ ወሊድ ክትትል በማድረግ ህጻናቱ ሲታመሙ በአፋጣኝ ተገቢውን ህክምና እንዲያገኙ ማስቻልና በጤና ባለሙያ የታገዘ እንክብካቤ እንዲያገኙ ማድረግ ተጠቃሽ ናቸው። ዘገባው የማዶ ታየለ ነው። በሲዳማ ክልል በተሽከርካሪዎች ላይ የሰዓት እላፊ ገደብ መጣሉን የሲዳማ ክልል ኮማንድ ፖስት ዛሬ ገልጿል። ኮማንድ ፖስቱ ከዳር 9 ቀን ጀምሮ ገደብ የተጣለባቸውን የሰዓት እላፊ እንቅስቃሴዎች ገደብና ክልከላዎች ይፋ ባደረገበት መግለጫው ህጋዊ ሞተር ሳይክሎች ከጠዋቱ 12 ሰዓት ጀምሮ እስከ አመሻሹ 1 ሰዓት፣ ባለ 3 እግር ተሽከርካሪ ወይም ባጃጅ ከጠዋቱ 12 ሰዓት ጀምሮ እስከ 2 ሰዓት፣ እንዲሁም የህዝብ ትራንስፖርት አገልግሎት በተመሳሳይ እስከ ምሽቱ 2 ሰዓት ክፍት መሆናቸውን ገልጿል። ባለ 2 እግር ተሽከርካሪ ሞተር ሳይክል ወይንም ታርጋ ያለው ብቻ አንድ ሰው ጭኖ ከጠዋቱ 12 ሰዓት እስከ ምሽቱ 1 ሰዓት፣ ባለ 3 እግር ተሽከርካሪ እስከ ምሽቱ 2 ሰዓት፣ የህዝብ ትራንስፖርትና ታክሲዎች ከጠዋቱ 12 ሰዓት እስከ ምሽቱ 2 ሰዓት ብቻ መንቀሳቀስ እንደሚችሉም ተገልጿል።
መመሪያውን የሚተላለፉ አካላት ላይ እርምጃ እንደሚወሰድም የክልሉ ኮማንድ ፖስት አስታውቋል። በተጨማሪም የጦር መሳሪያ በእጃቸው የሚገኝ የክልሉ ነዋሪዎች እንዲያስመዘግቡም የተጠየቀ ሲሆን በሲዳማ ክልል በሚገኙ በሁሉም ቀበሌዎች የነዋሪነት መታወቂያ እንዳይሰጥ መመሪያ መተላለፉም ተነግሯል። ዜናውን ያገኘነው ከኢቢሲ ነው። ከሀገር ውስጥ መረጃዎቻችን የመጨረሻው ላይ ደርሰናል። የኢትዮጵያ ኤሌክትሪክ አገልግሎት ኃይል አቅርቦት መዋዠቅ ችግርን ለመቅረፍ በተመረጡ 10 ከተሞች የኤሌክትሪክ መሰረተ ልማት ማሻሻያ ፕሮጀክት ሊያደርግ መሆኑን አስታውቋል። የማሻሻያ ፕሮጀክቱ በፍጥነት እየጨመረ የመጣውን የኃይል ፍላጎት መሸከም የሚችል የዲስትሪቢዩሽን መስመር በመዘርጋት ተግባራዊ እንደሚሆንም ተነግሯል። ተግባራዊ የሚደረግባቸው ከተሞችም አዲስ አበባን ጨምሮ ነቀምት፣ አምቦ፣ ሱሉልታ፣ ቢሾፍቱ፣ አሶሳ፣ ደብረ ብርሃን፣ ዲላ፣ አሶሳና ጅግጅጋ መሆናቸውን የኢትዮጵያ ኤሌክትሪክ አገልግሎት ለአዲስ ነገር በላከው መግለጫ ያመለክቷል። የማሻሻያ ፕሮጀክቱ ከዓለም ባንክ በተገኘ 100 ሚሊዮን ዶላር ድጋፍ እንደሚከናወንም ተገልጿል። በዲስትሪቢዩሽን መስመሮች እርጅና ምክንያት በከተሞች አካባቢ ያጋጠመ ያለውን የኃይል መቆራረጥና መዋዠቅ ችግር ለመቅረፍ እንዲሁም አስተማማኝና ጥራት ያለው አገልግሎት ለመስጠት የማሻሻያ ፕሮጀክቱ እንደሚረዳም ነው የተገለጸው። ፕሮጀክቱ በአጠቃላይ 1610.60 ኪሎ ሜትር የሚሆን የመካከለኛ ቮልቴጅ መስመር ማስፋፊያና ማሻሻያ ስራን የሚያካትት መሆኑን የዘገበችው ሪፖርተራችን ሳምራዊት ባየነች ነች።